የቦንጋ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2030 በተፈጥሮና አካባቢ ጥበቃ ዘርፉ ከአፍሪካ ቀዳሚ ለመሆን ራዕይ ይዞ እየተንቀሳቀሰ የሚገኝ ሲሆን በስካውኑ ሂደትም በርካታ ተግባራትን በማከናወን ለውጥኑ ስምረት እየተጋ ይገኛል። ላለፉት ጥቂት ዓመታት የአካባቢውን ተጨባጭ መልማት ሁኔታ በማጤን በአረንጓዴ ልማት ዘርፉ በንቃት በመሳተፍ በተለይም የህብረተሰቡን የዕለት ተዕለት ፍላጎት ሊያሟሉ የሚችሉ የእጽዋት ዝርያዎችን በማላመድ ውጤታማ ስራ እየሰራ እንደሚገኝ የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ተናግረዋል። የቆየ ባህል ነው። ከ2010 ጀምሮ ነው ፎርቹኔትሊ ችግኝ ተከላዚ ቦንጋ ዩኒቨርሲቲ ላይ የጀመርነው። አንድ የመጀመሪያ የገቢ ተማሪዎች መናፈሻ ፓርክ ብለን ታች ጀመርን ማለት ነው። ከዚያ በኋላ ነው ከዚያ 1000 ቡና ተከል፣ በሚቀጥለው 5000፣ 25000፣ 100000 እየተባለ እየተተከለ ዛሬ ግቢያችን ውስጥ ያለ 200 ሄክታር እንደዚህ ችግኝ በችግኝ ይሆን ነው። ስትንከባከብ ደግሞ መሬት ባለውለታ ነች ትሰጣለች ፍሬ። ግቢያችን ላይ ያለውን ሙዝ አይታል ተንከባከብን ሰጠችን። ሙዝ አናናሳችንን አይታል ተንከባከብን ሰጠችን። ስለዚህ በሰጣሃት ባከበርካት በተንከባከብካት ቁጥር እሷም ስለምትንከባከብ እሷም ፍሬዋን ስለምትሰጥ ይሄንን ደግሞ ስለቀመስን ፍሬዋን እኛ ባንተክል ነው የሚገርመን። ያው ደስ ብሎኝ ነው በእውነት በፓሽን ነው ተክለው። በታዋቂ ዓለም አቀፋዊና ሀገር አቀፍ ተቋማት የተውጣጡ አካላት በዩኒቨርሲቲው ተገኝተው ቋሚ አሻራቸውን እያኖሩ እንደሚገኙ ተናገሩት ፕሬዝዳንቱ። ሌሎችም መሰል ሀገር በቀል ተቋማት በዘርፉ በንቃት በመሳተፍ ለህዝቡ ኑሮ መሻሻል ሊሰሩ ይገባል ብለዋል። የምናስተምረውን መሆን መቻል አለብን የሚል እምነት አለኝ። ይህንን ተፈጥሮ ይዘን ሳንበላ መዋል ከስንፍናችን ጋር ተያይዞ የመጣ መርገም ስለሆነ እሱ መርገም ለመስበር ዝቅ ብለን እየሰራን እንዳለ እንድገለጽልኝ እንድታወቅልኝ ፈልጋለሁ። ሰው ሁሉ መልመድ መቻል አለበት። ማንም ተአምር መቶ ሀብታም አያደርገን። አሁን ቦንጋ ዩኒቨርሲቲ ሀብታም ነው። ያው ሎጅ አሁን አሰርተናል 40 ሚሊዮን። አሁን እሱም በዶላር ነው የምናከራየው። አለቀ። የአምስት ዓመት እድሜ ያለን ዩኒቨርሲቲዎች ነን። ግቢያችን ውስጥ በየቀኑ የሚሸጠውን ሙዝና ቡና ልነግር አልችልም። በኢፌዴሪ ሰራተኞች ማህበራዊ ዋስትና ኤጀንሲ የቦንጋ ቅርንጫፍ ሰራተኞችም በዚህ ወቅት ያከናወኑት በጎ ተግባር በሌሎችም አካባቢያዊ ተቋማት ዘንድ ሊለመድ እንደሚገባ በማከል እነዚያም ዛሬ ከማህበራዊ ዋስትና የመጡ ሰራተኞች ይህን ተክለዋል። በነሱ ስም 40 ሙዝ፣ 40 ችግኝ፣ 40 ቡና ችግኝ ትተክላላችሁ ብለን ነግረናቸው እር ደስ ብሎን ነው የምንተክለው። የምንተክለው ሁሉ ዩኒቨርሲቲያችን ነው የምንተክለው በደስታ ነው ብለው ተክለው ነው የሄዱት። የቦንጋ ዩኒቨርሲቲ በአረንጓዴ ልማት ዘርፉ በአካባቢ ጥበቃ ስራው እያበረከተ ከሚገኘው አስተዋጽኦ ጎን ለጎን ለህብረተሰቡ የምግብ ዋስትና መረጋገጥ እያከናወነ የሚገኘውን ተግባር ለመደገፍ መርሃ ግብሩን እንዳዘጋጁት የተናገሩት በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የደቡብ ምዕራብ ሪጅን የቦንጋ ቅርንጫፍ ጽህፈት ቤት ተወካይ ወይዘሮ አሰገደች ደስታና የተቋሙ ሰራተኛ ሻምበል ታደለ ናቸው። አነስተኛ ሰራተኛ ቢኖርም ሁሉም ተነሳሽነቱ ሄደን ተክላለን፣ እንደውም በቀኛም ደስ ይለናል አሉ። ከዛ ተሰባሰብን ይሄን ለመትከል ወደዚህ ለመምጣት በቃው የራሴ የመጀመሪያም ድሮን ፍላጎት ነው። በቃ አይደለም በግል መጥቼ ቢሰራ ፍላጎት ነው። ለምን የሚያነሳሳ የለም እንደ ከፋ ዞን ሲያይ ማለት ነው። ሁሌ ስራ ስለሆነ ነገ ይሄ ለኛም ጥቅም ነው ለአገሪቱ፣ በቃ ለመላ ኢትዮጵያ ይጠቅማል ብዬ አስባለሁ። የሚሰራ ነገር ሙዝ፣ ቡና ብንተክል ጠቀሜታ ይኖራል የሚል አስቤ ወደዚህ ለመምጣት በቃው። እንዳነቱ ፍራፍሬዎች ከተተከሉና ፍሬ ከያዘ ካለው ከኑሮ ውድነቱ ከችግሩ ህብረተሰቡን ደህና ይረዳል የምለውን እኔ በራሴ አስባለሁ። ሰራተኞቹ የተተከሉትን ተመልሶ ከመንከባከብ ባለፈ በተቋሙ የችግኝ ተከላ መርሃ ግብሩን በቋሚነት እንደሚከውኑ ጭምር ተናግረዋል።